አዲስ አበባ እስከ ለንደን ከሙጋቤ እስከ ባይደን Today enjoyed ከርሻ እስከ ጦር ሜዳ ከካሲኖ እስከ ናት ጓዳ ከትምርት ቤት እስከ ፓርላማ ከጣርማ በር እስከ ሮማ የማይዳስሰው አርስት የሌለው አዝናኝ እለታዊ ቀንከለት ኮሜዲ ቶክ ሾው ካለም አቀፍ ታማኝ የዜና ምንጮች የተገኙ እውነተኛ ዜናዎችን በቀልድ ያዋዛ እውነታን እየተዝናኑ እንዲመለከቱ የሚያደርገው ድንቅ እለታዊ ኮሜዲ ቶክ ሾው ቀንከለት ኮሜዲ ቶክ ሾው ረእሰ ዜናዎች ትንታኔዎች ከልብ ወለዳዊ ገጸ ባህሪያት ጋር አዝናኝ ቃለ ምልልስ እንዲሁም አጫጭር ጭውውቶች ሌሎች ፕሮግራሞችም የተካተቱበት እለታዊ ኮሜዲ ቶክ ሾው ቀንከለት ሚዲያና ስቱዲዮ ይህን እለታዊ የኮሜዲ ቶክ ሾው ለሁሉም ኢትዮጵያውያን እኩል ተደራሽነት ባለው አንጋፋና ቀዳሚ በሆነው በኢቲቪ መዝናኛ ቻናል ከሰኔ 19 ጀምሮ ዘወትር ከሰኞ እስከ አርብ ከምሽቱ 4 ሰዓት ላይ ይዞላችሁ እንደሚቀርብ ሲያበስራችሁ በታላቅ ደስታ ነው። መልካም መዝናኛ። ሰላም እንደናችሁ ውድ ተመልካቾቻችን። ዜናና መዝናኛን አንድ ላይ አጣምሮ መረጃን በሳቅ ያዋዛ ወደናንተ የሚያቀርበው ቀንከለት ኮሜዲ ቶክ ሾው ዘወትር ከሰኞ እስከ አርብ ምሽት 4 ሰዓት ላይ በኢቲቪ መዝናኛ ቻናል ወደናንተ ሊመጣ አንድ ቀን ቀርቶታል። ዛሬ ታዲያ በዋዜማው በኢቲቪ መዝናኛ እዚ የቀንከለት ማና ሆስት ነኝ ፍቅር አለማየውና ፕሮዲውሰሩ ናኦድ ጋሻው በኢቲቪ ስቱዲዮ እንገኛለን። ከናንተ ጋር ቆይታ እናደርጋለን። መልካም ጊዜ። ሶፎንያስ መጀመሪያ አይ ለኮኒ ደረሳችሁ ይዲ ሁለቱም ብቻ አስተዋቃሚ ይቀርብ ላይ ነበር መጨረሻ ላይ ስለጠራሹ ሰበይ ደስ ብሎኝ ተመልካቾቻችን በቀጥታ ስርጭት ላይ ነው የምንገኘው። በአሁኑ ሰዓት ዚ ስቱዲዮአችን አብሮን ቆይታ ለማድረግ የቀንት ከሌት የኮሜዲ ሾው አዘጋጆች አቅራቢዎች ስቱዲዮ ይገኛሉ። ከነሱ ጋር ጥቂት ቆይታ እናደርጋለን። በተወሰነ መልኩ ላስተዋውቃችሁ ናኦድ ጋሻው ከኔ በስተግራ በኩል የሚገኘው ጻፊና ዳይሬክተር ነው። በአሜሪካን ሀገር ኮሎራዶ ፊልም ስኩል በራይቲንግ ዳይሬክቲንግ ዘርፍ በ2010 እንደ አውሮፓውያን የዘመን ቀመር ተመርቋል። ጎረቤታሞቹ የተሰኘውን ሲትኮም እንግዲህ በሀገራችን ፈርቀዳጁን ጎረቤታሞቹ ሲትኮም በኢቢኤስ ቴሌቪዥን በማቅረብም በዛ ላይ በጻፊና በዳይሬክተርም ይታወቃል። በተለያዩ ፊልሞቹም እንደዚሁ እናውቀዋለን። በተለይ በዘራ ፊልም አትውደድ አትውለድና በዲፕሎማት በተሰኙ ፊልሞቹ እንደዚሁ በጻፊና በዳይሬክተርነት የሰራባቸው ስራዎቹ እንደሆኑ ይታወቃል። ከሷ አጠገብ ደግሞ የምትገኘው ፍቅር አለማየው ትባላለች። በነገራችን ላይ ፍቅር አለማየው ከ6 አመቷ አንስቶ ነው እንግዲህ በዚህ ጥበብ ዓለም ላይ ስራዎችን በመስራት ከህዝብ ጋር የተዋወቀችው። በተለይ አፍሮኒዝም የተሰኘውን ፊልም ታስታውሱት እንደሆን እነ ተስፉ ብርሃን የሰሩበት ፊልም ነው። በዛ ላይ እንግዲህ በመሪ ተዋናይትነት ሰርታ ከህዝብ ጋር ተዋውቃለች። ከዛም በኋላ ገመና አንድ ላይ እንደዚሁ ሲኑን ለማስታወስ ያህል መሐመድ ሚፍታ ወይም ኪሮስ ኃይለ ስላሴ ልጅ ሆና በገመና ቁጥር አንድ ላይ ትወን አድርጋለች። የማምር ሚፍታ እህት ሆና ማለት ነው። ከዛ ባለፈ ከአጠገቧ ከሚገኘው አሁን በስስት ከምታየው ከናኦድ ጋሻው ጋር ደግሞ የሰራሽ በርካታ ስራዎች አሉ። እሱ በሰራቸው ፊልሞች በድራማዎቹ ላይም ጭምር እንግዲህ በመሪ ተዋናይነትም እንደዚሁም ደግሞ የተለያዩ ቦታዎች ላይም በመተወርም ትታወቃለች። ከዛ ባለፈ የሰራዊት ፍቅሬ ወርቅ በወርቅ የተሰኘው ፊልም ላይም እንደዚሁ በትወና እናውቃታለን። ከቅርብ ጊዜ ወዲህ ደግሞ ሌት ተቀን በተሰኘው ኮሜዲ ሾው በዩቲዩብ ላይ በጣም በርካታ ተመልካቾችን ያፈራው ሾው ላይ በፕሮግራም አቅራቢነት ትታወቃለች። አሁን ይህ ሾው ወደ ኢቲቪ መዝናኛ ቻናል መጥቷል። ከነገው እለት አንስቶ በየቀኑ በምሽት በተመደበለት የአየር ሰዓት ለእናንተ የሚቀርብ ነው የሚሆነው። ከዚህ ሾው ጋር በተያያዘ እና ወደ ኢቲቪ መዝናኛ መምጣታቸው ምክንያት በማድረግ ጋብዘናቸው ጥቂት ቆይታ ለማድረግ አግኝተናቸዋል። እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። በጣም ብዙ ነው ፕሮፋይላችሁ። ያላነሳሁት ይኖራል። እኔ ካነሳሁት ባለፈ ምናልባት የሚነሱ ጉዳዮችም ይኖራሉ ብዬ አስባለሁ። ናኦድ ጋሻው እስቲ ራስን በደንብ አስተዋውቀን። ኦኬ እሺ። ወይ ናኦድ ጋሻው እባላለሁ። ከዚህ በፊት ዲፕሎማት፣ ዘራፍ እንዲሁም አትውደድ አትውለድ የሚባሉ ፊልሞችን ጽፌያለሁ፣ ዳይሬክት አድርጌያለሁ፣ እንዲሁም ኮፕሮዲውስ አድርጌያለሁ። ጎረቤታሞቹ ሲትኮም ክሪኤተር ነኝ። አይ ሃቭ አናዘር ኮክሪኤተር። ከዛ በኋላ እሱን እስከ ኤፒሶድ 15 ድረስ ጽፌያለሁ፣ ዳይሬክት አድርጌያለሁ። ከዛ በኋላ ግን ለሌሎች ሰዎች ሃንድኦቨር አድርጌው ነበረ ሾውን። ከዛ በኋላ ከ2017 እስከ 2020 ድረስ ቤዚካሊ
ይሄን እለታዊ ኮሜዲ ቶክ ሾው ኢትዮጵያ ውስጥ ለማስገባት ኢትዮጵያ ውስጥ ለመጀመር ዝግጅት ላይ ነበርኩኝ ለምምር ላይ ነበርኩ መማር ነበርኩ የጥሞና ሰዓት ላይ በደንብ ጥናት ይፈልግ ነበር እለታዊ ኮሜዲ ቶክ ሾው ቀላል ነገር በጣም ከባድ ስለሆነ ኦልሞስት ያ 5 አመት የዝግጅት ጊዜ ነው የፈጀው እንግዲህ አሁን ያው ተመስገን ፋይናሊ የልምምር የዝግጅት ጊዜያችንን ጨርሰን አየር ላይ ለመዋል እንግዲህ ወደዚህ እንግዲህ ከተዋናይነት ወደ ቴሌቪዥን ቶክ ሾው ወይም ደግሞ ኮሜዲ ሾው ይቀርታ አቅራቢነት ያመጣሽበት አጋጣሚ በጣም ለየት ያለ ነው ሲባል ሰማው እንዴ ያው እንደነገርኩ ብዙ ስራዎችን ካናውድ ጋር ሰርተናል ኦልሞስት ሁሉም ስራዎቹ ላይ ነበርኩኝ ከዛ ቀን ከሌት ኮሜዲ ሾው ሲጀመር ታጠቅ ነበር የሚካወቀው ታጠቅ ነጋሽ ታጠቅ ክፍል እሱ ነበር ምንስቴ ነበርው ከዛ እኔ በትንታኔው ዜና ላይ ነበር የነበርኩት አጋጣሚ ታጠቅ ነጋሽ ስራውን ሲያቆም እኔ በዋና ሆስትነት እሱን ተክቼ መስራት ጀመርኩኝ ማለት ነውና ያ ነበር የነበረው አጋጣሚ አዎ በጣም አሪፍ ከዛ ባለፈ እንግዲህ በዋናነት ዛሬ የተገናኘንበት ጉዳይ ሌትስ ተቀን የተሰኘ ኮሜዲ ሾው በቅርቡ በኢቲቪ መዝናኛ ቻናል ይመጣል እያልን ተመልካቾቻችን ስናጓጓኛ 120 ፕላስ ላይ በተደጋጋሚ ይሄንኑ ጉዳይ ስንነግራቸው ቆይታ አድርገናል። ጊዜው ደርሶ ነገ እንግዲህ በይፋ ሊጀምር ነው። በሳምንት ለአምስት ቀናት ተመልካቾቻችን ምሽታችሁ ሊያስውብላችሁ ነው ሌት ተቀን ሾው የምትወዱት በዩቲዩብ ላይ ያያችሁት አራዲስ ጉዳዮች ደግሞ በደንብ ተሰርቶ ለቴሌቪዥን ተመልካቾች በሚመጥን መልኩ አየር ላይ ሊበቃ ነው። ይዘትና አቀራረቡ ምንድነው የሚለውን ጉዳይ እስቲ እናስቀድም ከናውድ። እሺ ወይ ቀን ከሌት በዛው ሁለት ጊዜ ሌት ተቀን ያልከው ስኮል ቀን ከሌት ቀናችንን እናስቀድማለን ሌታችንን እናሳምራለን። ሶ ቀን ከሌት ኮሜዲ ቶክ ሾው አለም ላይ ቤዚክሊ በጣም ብዙ ሾዎች አሉ። አሜሪካን ሀገር ቶፕ 10 20 የምትላቸው ሾዎች አሉ። እና ዴቪድ ሌተርማን ኢቭን ዘ ዴይሊ ሾው ዊዝ ትሬቨር ኖሃ በጣም በቅርቡ የምታውቁት የምታስታውሱት ሲታይ የነበረ ረጅም ጊዜ የቆየ ሾው ነው። ከሱ በፊት ደግሞ የነበረው ሆስት አለ። ሆስቶች እየተቀየሩ ዴይሊ ሾው አሁን ሾው ሳይኖረው የተሰራ የተላለፈ ነው። እንዲሁ በጣም ብዙ ሾዎች አሉ። ግን ዴይሊ ሾው ኢትዮጵያ ውስጥ በጣም ከባድ ነው፣ ዲፊካልት ነው። ምክንያቱም አብሮ መስራት ኤቨሪ ጸሐፊ ይፈልጋል 12 20 ጸሐፊ ይፈልጋል። ሆስቶች በጣም ተማማኝ በሰዓቱ ኦንታይም ልክ እንደናንተ ሰዓታቸውን አክባሪ ሆነው በቦታቸው የሚገኙ መሆን አለባቸው። ሶ ይሄን ነገር አፕላይ ለማድረግ ኦልሞስት የሁለት አመት የልምምድ ጊዜ ነው ስናደርግ የቆየ ነው። ዊ ሃቭ ራይት ናው ቀን ከሌት ኮሜዲ ቶክ ሾው 30 ቢዝነስ ፓርትነሮች አሉት። እያንዳንዱ የቀን ከሌት ኮሜዲ ቶክ ሾው ከኤዲተር ካሜራማን ጸሐፊዎች ሃፍ ዳዝን 6 ጸሐፊዎች አሉን። ሁሉም የቀን ከሌት ኮሜዲ ቶክ ሾው ባለድርሻ ሆነው ሁሉም ሰው ለሼሩ ሲል ሆስቱም ኤቭሪባዲ ሼር ነው ያለውና ሼር ሆልደር ሆነው ስራውን በግሩፕ አንድ ላይ እየሰራ ነው። ያደረግነው ዝግጅት ይሄ ነው። አሁን ደግሞ ሌላ ከ12 እስከ 24 የሚደርሱ ጸሐፊዎችን ይሄ ግሩፕ ለመቅጠር ዝግጁ ነው። መምጣት ስቱዲዮአችን መገኘት ብቻ ነው የሚጠበቅባቸው። የመጽሐፍ የሚፈልጉ ሰዎች በሚገርም ሁኔታ ኢንጂነር ጸሐፊዎች አሉ፣ አካውንታንት ጸሐፊዎች አሉ። ትምህርታቸው እንደዛ ሆኖ ማለት ነው። በስክሪፕት ተጽፎ ቀን ከሌት ኮሜዲ ቶክ ሾው ላይ የሚጽፍ አንድ ሰው ነው ያለው በቲያትራል አርት የተመረቀ። ሌሎቹ አምስቱ ሌላ ፕሮፌሽናል ናቸው፣ ታለንትድ ናቸው። ፕሮፌሽናቸው ሌላ ነው የተማሩበት ነገር። ሶ እኛ ወር ኦ ክፍት ነን። አሁን መጨረሻ ላይ ጆይን ያደረገችን የኮንቴንት ሱፐርቫይዘራችን ህግ ነው የተማረችው። ያ ዊ ኒድ ህግ አካልም ስለምንፈልግ ጽሁፋችን ላይ እሷን እንደ ኮንቴንት ሱፐርቫይዘር አሁን መጨረሻ ላይ ጆይን ያደረገችን ልጅ አለች፣ ዲና ወንደሰን ትባላለች። የነገና ወልድም ፊልም ላይ መሪቷን የሆነ ሰርታለች። ግን ብራውንድ ጋፊ ጋር ጽሁፍ ላይ ጠም ጎበዝ ናት። እኔም ፐርሰናሊ ስለማውቃትም ስለማደንቃትም ነው። አብረን ሃይ ስኩል የተማርን ልጅ ነን። በጣም አሪፍ ፍቅር ቶክ ሾው አይ ሚን ኮሜዲ ሾው ላይ በጣም ይቅርታ ኮሜዲ ሾው ላይ አቅራቢ ነሽ። ከትወና በጣም ብዙ የሚለየው ነገር አለ። የሚያመሳስለው ነገር ቢኖርም ካሜራ ፊት ፐርፎርም ማድረጉ እንዳለ ሆኖ ግን ደግሞ የራሱን የተለየ ነገር አለው። እንዴት አገኘሽው? በጣም ደስ ይላል። እንዳልከው ከትወናው በጣም የተለየ ነገር አለው። ግን ደግሞ የተወሰነም ደግሞ ትወናው ላይ ያለክ ኤክስፒሪየንስ ለዚህኛው በደንብ ይጠቅማልና በጣም ቆንጆ ነው። ቆንጆ ሆኖ ነው ያገኘሁትም ሁለቱንም እንደወደው ነው ያደረገኝና አሪፍ ነው።
በጣም አሪፍ ወደ ናውድ ልምጣና ናውድ እንግዲህ ያው እንደዚህ አይነት ኮሜዲ ሾርት በእኛ ሀገር ላይ አልተለመደም የመጀመሪያው ነው ማለት ይቻላል ለዛውን በቴሌቪዥን ደግሞ በትክክለኛ 5 ቀናትም አየር ላይ የሚውል የመጀመሪያው በዴይሊ አልተለመደም ዴይሊ ሾው በዴይሊ አልተለመደም አዎ እና እስከዛሬ ድረስ ለምን ያልተሰራበት ሁኔታ ለምን ይመስላል እናንተ ሳውን ይዛችሁ ስትመጡ የደፍራችሁበትን መንገድ በዛው ብታወራይ አይ ቲንክ የመጀመሪያው የማይደፈርበት ምክንያት ዕውቀቱ ነው ዕውቀቱ እንዳደፈረው ያረጋል ስታቀው አዎ ይሄ ነው እንደ ይዛል አሁን ቀንግ ቶክ ሾው 12 ሴግመንቶች አሉት አሁን የኛ 12 ሴግመንቶች አሉት እስካሁን እኛ 3ቱን ሴግመንት ብቻ ነው ስንሰራ የቆየ ነው ሌሎችን ሴግመንቶች የተለማመድናቸው ግን አንለቃቸው because ለቲቪ የሚቀርብ ነገር እንጂ ዝም ብለ ለልምምድም የሚወጣ ነገር ስላልሆነ ማለት ነው ሶ ቶክ ሾው ላይ ያሉት ነገሮች ዴስክ ፒስ አለን ሞኖሎግ አለ ሄድላይን ከዛ በኋላ you have interview interview ራሱ we have 3 types interviews አንደኛው ፊክሽናል ኢንተርቪው where ፊክሽናል ካራክተሮችን አምጥተን ኢንተርቪው እናደርግበትና ሜሴጆቻችን እናሳልፍበት ገባለ if የሆነ ባለስልጣን የሆነ ሰው ሊናገረው ማይችል ነገር ፊክሽናል ካራክተር ሊናገር ይችላል ማለት ነው ሁለተኛው ደግሞ a mocking interview ነው ያ ማለት አሁን እኔ ኢንተርቪው ያደረከኝን we going to write the reverse version ወይም ደግሞ ማንለውን ወዲ አማውን part ፊክሽናል ነው ብቅ ሳይሆን ኦፍ ብዕር አወጣዋል ነው የሚባለው እኛ ጋር ወደ ብዕር ቀይረ ነው ይሄን ደግሞ a mocking interview ነው ለmocking የኢትዮጵያ ኢንተርቪው በጣም ይመቻሉ አሁን በቅርቡ የቀረበ አንድ ኢንተርቪው አለ ይመቻሉ በቃ ሳት የሚላቸው ነገር በጣም ደስ ይላል በጣም እና ሞኪንግ ኢንተርቪው እንሰራለን ግን አንለቀው ማናውጣው ያው ሞኪንግ ነው አም ሜኪንግ ፈን ኦፍ ዩ በተናገርከው ነገር ላይ ዩ ኖ ከዛ ቀጥሎ ደግሞ ሪድ ኢንተርቪው አለ አሁን ሪድ ኢንተርቪው ላይ የቀንከሌት ኮሚዲ ቶክ ሾው ያለው የሁለተኛ ኢንተርቪው እንደዚህ አይነት ኢንተርቪዋችን 3 ደቂቃ ነች so it's what a good deal no it have to be something መጽሐፍ ደራሲ ሊሆን ይችላል ሙዚቃ አልበም ያወጣ ሰው ሊሆን ይችላል ፊልም ሰሪ ሊሆን ይችላል so ስራው ምንድነው value add የሚያደርገው ለኦዲየንስ and why am I giving you 3 minutes እዚህ ጋር እኔን ለማዋራት ዛት ቫን ቫልዩ ሜንቴን የሚያደርግ ነው ከዛ ቀጥሎ ይሄ this is just 3 ታይት ኢንተርቪው ነው ከዛ ጭውውቶች አሉ everyday sketch እና skit አለ skitዎች 30 ሰከንድ ከአንድ ደቂቃ በታች ሆኖ አጭር ራሷ ሆስቷ ወይም ጄሪ ኦር ኤደን ምሰውት ነው በጣም አጭር ነው 30 ሰከንድ ሲሆነች ፓንች ላይም ብቻ ቀጥሎ ደግሞ ስኬች አለ እስከ አፕ ቱ 5 ሚኒትስ ድረስ ሊሆን ይችላል ጭውውቶች አባት የሞያዊ ቋንቋ ነው የጣራው ስኬች አጭር ጭውውት ኦ ቲክቶከሮች ይገባቸዋል ቲክቶክ የሚሰራት ነገር እንደዚህ አጭር ነገር ግን ቅምም ያለች ነገር ሆና አላት ፓንች አላት ብቻ ከዛ ደግሞ ስኬች አለ ከዛ በኋላ አለን እኛ አሁን ሌሎች አሉ ሴግመንቶች ጌም ኤቭሪ ታይም እንግዳ ሲመጣ አጭር ጌም ይወራናል እነሱ አሉን ከዛም ማንጠራቸው አሉ ምክንያቱም ሳምበዲ ሾርጎ እንዳይለቃቸው ለጊዜው ስንለቃቸው ያው ታውታላችሁ ግን 12 ሴግመንት ነው ያለን እነዚህ 12 ሴግመንቶች በአንድ ቀን ሀፕን ያረጉ ሁሌም ከ3 እስከ 4 ሴግመንት ነው አደ ታይም የሚኖርን በሮቴሽን ይመጣሉ በሮቴሽን ይመጣሉ እየተሽከረከሩ ዛሬ we can have this segment ከስኬችና ከንትን ጋር መሰረታዊ ግን ምንላቸው we have interview we have desk piece headline and sketch all everyday ጭውውታ እነዚህን ሁሉ አሁን ሰርቶ ለማቅረብ በተለይ አሁን አልከን እኮ 12 ሴግመንቶች ወይም ደግሞ ዛውስት የሚካተቱ ዝግጅቶች አሉ እነዚህን ሰርቶ ለማቅረብ ጊዜ ይወስዳል አይደል አዎ ይወስዳል አዎ በምን ያህል አንድ ኤፒሶድ ለመስራት ምን ያህል ጊዜ ይፈጃል አንድ ኤፒሶድ ለመስራት ስንጀምረው እስከ 3 ቀን ይፈጅብን ነበር የዛሬ 2 አመት 3 ቀን ይፈጅብን ነበር ለመጨረስ አንድ ፕሮግራም የሃዴቃ ፕሮግራም ለመጨረስ አሁን በ6 ሰዓት እንጨርሳለን ይሁን እንጂ ራይተር ቲም 24 ሰዓት የሚሰራው እኛ ጋር ለዚህም ነው አሁን ለ24 ጸሐፊዎች ክፍት የሥራ ቦታ አለን እምንለው ለዛ ነው 24 ቁጥሯም ትንትነሽ 66 የሆነ አራት ቲም ነው we don't want to work ጸሐፊዎቻችን 6 ሰዓት ነው የሚሰሩ የምንፈልገው 6 አሁን ሄድ ራይተሮች አሉን ሾራነሮቻችን አሉ ፕሮዲውሰሮቻችን አሉ right now እነዚህ ናቸው እነሱ ናቸው እየጻፉት ያሉት ለ24 ሰዓቶች የምንፈልገው because we have to work 24 ሰዓት ለሊቱ መጻፍ አለበት ዜና 24 ሰዓት ሰርች መደረግ አለበት ዜና ምረጣ ራሱ ሌላ አንተን ነው አሉ እኮ የሆነ ሰው ሞክሮ የማይሆን ዜና ተመርጥና ጎል ትሆናለህ ሶ ዜናም ህግ አለው የሚመረጥበት ያ 5 ፖይንቶች አሉ እነዛን የማያሟላ ከሆነ ዜናው ለቀልድ አይሆንም አምስቱ አለ አሁን እኛም ጋር ይጽፉልናል እኮ ሰዎች ይሄን ዜና ሰሩበት ነው ይቻላል ሌላው ምናልባት ይሄ ሾው አየር ላይ ሲውል የአንድ ኤፒሶድ የስንት ደቂቃ ፍጆታ ነው ያለው አንድ ላንች ማመጣ ሁለተኛው ጥያቄ ደግሞ እንደዛ አይነት ዝግጅቶችን ለመስራት እያለኝ ነበር አሁን ራስቱ የሚፈልጉ ሰዎች ባለሙያዎች አሉ ተሳትፎ እንዲያደርጉ የሥራ ማስታወቂያም ጭምር እየተናገራችሁ ነው የምትገኙትና በደንብ በቡድን በጥሩ ስሜት የሚሰራ ስራ ነውና
እንደው እናንተ አሁን ይሄንን የኮሜዲ ሾው ይዛችሁ አየር ለመውጣት ስታስቡ እንደው የተቋማችሁ የድርጅታችሁ የቲማችሁ አቅም እስከምን ድረስ ነው? በምን ያህል መልኩ ነው ተዘጋጅታችሁ የመጣችሁ ያላችሁት የሚለውን ነገር አንድ ላይ አድርገሽ ንገሪኝ። ቀቅርሚያ ግን አየር ላይ የሚኖረው ፍጆታ ንገሪኝ። አየር ላይ ሙሉ ሴግመንቱ የ20 ደቂቃ ነው የሚሆነው። 4 ሰዓት ጀምሮ ነው የሚሆነው። ለ20 ደቂቃ የተለያዩ አሁን ያላና ኦዲ ያላችሁ ሴግመንቶች ነው። 12 ሁል ጊዜ አይኖሩ ማለት ነው? ሁል ጊዜ አይኖሩ አላችሁ እንዴ? ግን ሁል ጊዜ ሄድላይኑ ይኖራል፣ ሞኖሎጉ ይኖራል። እነዚህ ቋሚ ናቸው የሚሆኑት። ስኬቹም ይኖራል ማለት ነው። ሌላው ሰራተኞች አሁን እንዳለክ ጸሐፊዎችን እንፈልጋለን። ፌስቲቫል 22 ንጻ 22 አውራሪስ ጋር በዚህ አጋጣሚ መጥተው እንትማ አፕላይ ማድረግ ይችላሉ። እንቀበላለን። ጥሩ የስራ እንትን ነው የሚኖረን። አቅም ያልከው ጉዳይ ላይ እስከዛሬ ድረስ እንዳለ 3 አመት ምናምን አሚን 3 ቀን ምናምን ይፈጅብን ነበር አንድ ሴግመንት ለመጨረስ ያንድ ቀን። አሁን ላይ ግን ሞር ፕራክቲስ ባደረግነው ቁጥር በ6 ሰዓት የመጨረስ ያንን ነው እንትን ያለውና ፕራክቲስ አድርገን ያየነው ነገር ነው። አሁን ደግሞ ሞር አቅማችን የጨመረበት ነውና በደንብ ማድረግ እንደምንችል በደንብ ፕራክቲስ አድርገን ኤክስፒሪየንሱን ይዘን ይመጣ ነው። አሁን ደግሞ በኢቲቪ መዝናኛ ቻናል እንግዲህ በዛ መልኩ ልናቀርብ ነው ያሰብነው። አሁን አሁን ተለያየ ሐሳብ አለ ከዚህ ከተቋማችሁ ከድርጅታችሁ አቅም ጋር ተያይዞ መታነሳው ነገር ካለ አዎ ተቋም ጋር ትብና ላይክ ቤዚካሊ ቀን ከሌት ቶክ ሾው ብቻም ሳይሆን አይ ቲንክ ቴጌ ሲትኮምም ሮብና አርብ እናንተ ጋር ጀምሯል። ያ እሱ ምን ክሬት ያደረኩት ሾው ነው። ሄድ ራይተር ይግል ሌላ ሰው ነው። ጀስት ክሬት አድርጌ ሃንድ ኦቨር ያደረኩት ነገር ነው። ሌሎችም ሲትኮሞች አሉ። ኔክስት ይር 2016 20 ሲትኮም የመስራት ፕላን አለን። ቢኮዝ 20 አይነት የሲትኮም ዘርፎች ስላሉ ኢትዮጵያ ውስጥ ራይት ነው የተሰራ ያለው ሁለት ዘርፍ ነው። እዛም ላይ ብዙ ቲም ሜምበሮች እንፈልጋለን። ኢንተርንሺፕ ፕሮግራም ጀምረናል ራይት ነው። በዚህ ክረምት 4 የአዲስ አበባ ዩኒቨርሲቲ 3ኛ አመት ተማሪዎች እኛ ጋር የ3 ወር ቆይታ ያደርጋሉ። ይሄ ኢንተርንሺፕ ፕሮግራም ኔክስት ይር ለ20ም ለ30 ልጆች ክፍት ይሆናል። 24 ሰዓት የመስራት ባህልን ከማስተማር ጀምሮ እስከ ቲም ሜምበሮቻችንን በትምህርት ላይ ያሉ ጀምሮ ትሬኒንግን ሰጥተናቸው አፖን ግራጁዌሽን ስራ እኛው ጋር እንዲጀምሩ እናደርግበት ፕሮሰስ ነው። በአሁን 4 አጋጣሚ ነው 4ቱም ሴቶች ናቸው ጆይን አድርገውናል። ያው የፍቅር ቲም ስለሆነ የሚሆኑት አይ ቲንክ ዘይ ዊል ሃቭ ፈን ብዬ ገምታለሁኝ። ኔክስት ኢየር ግን ቲያትሪካል አርት ዲፓርትመንት ያለበት ካምፓስ ሁሉ ዞረን ቲም ሜምበሮችን አመት ግራጁዌት ለማድረግ አመት ሲቀራቸው እኛ ጋር አፕላይ ማድረግ ይችላሉ። ቀድመን ስራ ጋራንቲ እናደርጋቸዋለን። በጣም አሪፍ። ይሄ ደግሞ ትልቅ እድል ነው። በእውነት ነው ትልቅ ነገር ነው። ሀሳባችሁ በጣም ግሩም ነው። በጣም ብዙ ተስጦ ያላቸው ሰዎች አሉ እድል ያላገኙ። ለነዚህ እድል ለመስጠት መዘጋጀት በራሱ ለጥበቡ ኢንዱስትሪ ትልቅ አበርክቶ ነውና በዚህ ክብር አለኝ። ጥሩ ነው እያደረጋችሁ ያላችሁት። ምናልባት ወደ መጨረሻው ጉዳይ እንምጣና በተደጋጋሚ እኛም በኢቲቪ ዜናም ቻናል በመዝናኛም ቻናል በማህበራዊ ሚዲያዎቻችንም ጭምር ሳይቀር ሌት ተቀን ሊጀምር ነው። ይቀርናው ዲስ ሃው ምንተረበ ለምሳሌ ሆነ አንካሊት ነው። አይ እዚህ ጋር እሺ ቀን ከሌት በጣም ይቅርታ ተመልካቾቻችን፣ እናንተን በጣም ይቅርታ ጠይቃለሁ። ቀን ከሌት የተሰኘው እንግዲህ ኮሜዲ ሾው በጉጉት እየተጠበቀ ነበረ። ብዙ ሰዎች ይህን እንግዲህ ሾው ለማየት እየጠበቁ ነው። አሁን ቁርጥ ያለው በነገው ዕለት ሰኞ ይጀምራል አይደለ? ከምሽቱ 4 ሰዓት ጀምሮ። ስለዚህ ምን ይጠብቅ ሰው? በቃ እርግጠኛ ሆናችሁ የሆነ ነገር ብትሉ በጣም ደስ ይለኛል። ያው ፕሮግራሙ ከዚህ በፊትም ሲታይ ብዙ ያገኘናቸው ፊድባኮች በጣም የተወደዱ ነበሩና አሁን ደግሞ በኢቲቪ መዝናኛ ቻናል ሲመጣ ገና ከማስተዋቂያው ጀምሮ ጥሩ ጥሩ ነገሮች ነው እየደረሱን ያሉት። አሁን ደግሞ ፕሮግራሙን ከማስተዋቂያው የበለጠ በጥሩ ሁኔታ ይዘነው ነው የምንመጣውና የማይጠብቁት በጣም ብዙ ነገሮች ይኖራሉ። ስለዚህ እንዳያመልጣችሁ ተከታተሉት። ምሽት 4 ሰዓት ላይ ኢቲቪ ላይ ቆዩ ነው የምንለው። በጣም አሪፍ እንዳለ አንድ እንጨምረው። ዜና ቦሪንግ ነው፣ አሰልች ነው። ዜና አሰልችነት ሳይሆን ያው ሲሪየስ ነገር ነው። ሲሪየስ ነገር ነው፣ ኢንፎርሜሽን ነው። አሰልች ነው፣ ቦሪንግ ነው። እሱ ላይ እንትን አትበል። እሺ ኢንፎርሜሽን ናው። ይሄ ኢንፎርሜሽን ግን ሁሉም ኦዲየንስ ጋር ሊደርስ ይገባዋል። ሁሉም ተመልካች ማወቅ አለበት ያንን መረጃ ናው። ቀን ከሌት ኮሜዲ ቶክ ሾው ያንን ዜና ያንን ኢንፎርሜሽን ያቀርብላችኋል። በት ወገነ ሜክ ኢት ፋኒ ኢንተርቴይኒንግ እናደርገዋለን። ዩ ትስቃለህ። ኢትስ ላይክ ኢትስ ናት ጀስት you know ህንጻው ቆመ አይደለም you know ለምን ህንጻው 69 ቀን አለቀ ነው that's what makes it funny ለምን ድልድዩ ተሰበረ አይደለም ወይም ህንድ ውስጥ ድልድዩ አስመጣው ስልኮ ወድቆበት that's funny እንት ነው አይደለ እንዴ i mean ድልድዩን ደግሞ ያልሰራም አለ you know what i mean so it's like we're going to make it funny ቀላል አርጎ ማቅረብ አዎ እለታዊ ነው የዛሬ ጧት የሰማኸውን ዜና ዛሬ ማታ ከመተኛት በፊት
ስቀህበት ተዘኛለህ በጣም አሪፍ ብትና ስትናደድበት ሁሉ ማለት ነው በጣም አሪፍ ይያገኛ እንደገና ደግሞ የተዝናናከም አሰልጪ ሳይሆን እንዲሆን የሚያደርገው ደግሞ ቀሉም ስላለ ነው ማለት ነው በጣም ደስ ይላል ተመልካቾቻችን እኔም ነገ 6 ሰዓት ነው 4 ሰዓት ከምሽቱ 4 ሰዓት ላይ ስለዚህ ሰዓቱ አሁን በቃ ሴፍ ነው ሰው ከመይታ በፊት እናንተን ኮሜዲ ሾው አይቶ ይተኛል ማለት ነውና በጣም ግሩም ነው በነገው እለት ቀን ከሌት ከምሽቱ 4 ሰዓት እንዲሁም የሚደገምበትን ሰዓት ደግሞ እናንተ አሳውቁልን ቀንቀንም ይደገማል በማግስቱ ሶ ኦዲየንስ ካን ዲደርስ ሶ ስለዚህ ቀን ከሌት ኮሜዲ ሾው እንግዲህ በነገው እለት ሰኞ ከምሽቱ 4 ሰዓት ጀምሮ በኢቲቪ መዝናኛ ቻናል እንድትከታተሉት ከዛም በኋላ በተከታታይ ቀናት እስከ አርብ ድረስ ከሰኞ እስከ አርብ ምሽታችሁን ውብ ነው የሚያደርገውና እንድትመለከቱት በዚያ ጋጣሚ ባክብሮት እንጋብዛችኋለን ናውድ ጋሻውና ፍቅር አለማየው አብረውን ስለነበሩና መሰግናችኋለን እኛን ቀጥላለን ከአፍታ በኋላ እንመለሳለን